የዜማ ግብዣ ላይ ደርሰናል። ጋንግ የተሰኘውን ተወዳጅ አዲስ ነጠላ ዜማው ሊለቅ እዚህ ይገኛል። ለዲዲ ጋጋ እንዴት ነው አቀባበል? ጋንግ እንዴት ነህ? ሰላም ነው ወይ? አሎ ደህና ነኝ። ኬንያ ድረስ ሄደህ ነው የሰራው ጋንግን? ሞዴሏን አየኋት፣ ኬንያዊት ነች። እያቀራረበን ነው። ኬንያና ኢትዮጵያ አለ። ዲዲ ጋጋ ሀሳቡ እንዴት መጣ? እዛ ድረስ ሄዶ መቅረጹ፣ የኬንያ ሞዴል መጠቀሙ? አዎ፣ ያው ትንሽ ወደ ኢስት አፍሪካ መጠጋት አለብን ብዬ አስባለሁ በዘመናዊ ሙዚቃ። ከዛም ባለፈ ደግሞ ሳፋሪኮም ነበር ስፖንሰር ያደረገኝ። አብዛኛውን 80% እዛ ነው የተቀረጽኩት፣ የቀረውን ደግሞ እዚህ አዲስ አበባ። ሞዴሏም ያው ለምን ኬንያዊ ሆነች ላልከው፣ ዓለም አቀፍ ለመሆን ስትፈልግ አብዛኛዎቹ ዘፈኖቼ ላይ ያው ኢትዮጵያውያን ሞዴሎች አሉ። አፍሪካም ያው የኛ ነው የሚል ሳቢ ያለኝ እንደ ኢስት አፍሪካ የኬንያም የዩጋንዳም ከሆነ ችግር የለውም። ብቻ አንድነን ነው አንድነን ዋን ላቭ ነው ዋን አፍሪካ። ስለዚህ የኛ ሞዴሎች ለሌሎች ሀገሮች ያው እንግዲህ ሚውዚክ ቪዲዮ ላይ መግባት ይችላሉ። የነሱ መዋሃዱ መምጣት አለበት እያልከ ነው። በትክክል ለዲዲ ጋጋ አዲስ ዘፈኑ ጋር ካሁን በኋላ በነጠላ ዜማ አትመጣም? ለአልበም የተዘጋጀ ነው? እውነት ውሸት? እውነት ነው። ይሄ የመጨረሻ ነጠላ ዜማዬ ነው። ከዚህ በኋላ በአልበም ነው የምመጣው። ብዙ ሰው አልበም የለም ወይ ምንድን ነው ነጠላ ዜማ ብቻ ነው እየሸወድከን ነው ምናምን እያሉ፣ ስለዚህ ብዙ ጊዜ ወስጄ ነው የሰራሁት። ፈጣሪ ካገዘኝ ይሄ የመጨረሻ ነጠላ ዜማ የመጨረሻ ነጠላ ዜማ መሆኑን ለማወጅ ነው። እንግዲህ ከላይ እንደ ነጠላ ነገር አድርጎ የመጣው የተባለ ነው። ጥሩ ነገር ለምንድን ነው ብቻህን የምትለብሰው? አመጣልሃለሁ። በነገራችን ላይ ወይኑ አማላላ ትባላለች። ወላይታ ሶዶ ነው የሀገር ባህል ልብስ ነው የምትሰራው። ይሄ እንግዲህ እንደምታየው የነገስታት አለባበስ ነው። ወይኑ አማላላ አመሰግናለሁ ማለት ከነ ግርማ ሞገሱ አልመጣ መጥቷል እኮ አይደል? ጋንጌ የዜማው መጠሪያ ነው። ተወዳጁ ቅኝት ባንድ ከጀርባ አለ። ለቅኝት ባንድም እንደ የስንብት የዜማ ግብዣችን ነው። ሳምንት በሌላ ልዩ የመዝናኛ ዝግጅት እንመጣለን። ጋንጌ Shodeti
Vamos a quedar.